بس كولار يا بتام تمرت بيت وستمت تمار واقوريا كفلوس كوتش بلا يالا عادي سوا تماري هانا ودسوا قرب ممتات بيتشو عالا من ده تكمتش تتايق عطالج اسوام تمرت بيت وسكالو ده تماري وش مكاكل عندن يوان دون اتشنا ودزي تمرت بيت بس كولار انده قباج هابتام وچوم سلمي اقلوات بيتشو عالا تكمت انده چالج تنقر عطالج لتمرت بيتو ماديس بمونا لتاستانك قاتي مكرج اف فور بتبالو عرا توانا تماريو چام مكانينت بايا جيزيو ديتاليا يو تماريو چلو كروست كاي كاردن دمي كمتنا ايه كارد يدرسو تماري ودا عرو جيو ستيديم توستو اف فور بتبالو تعبالاتو چام مكانينت مجلل سكاينا دبدبان دمي درسبت تنقراتا لج كلهم نجر عدقان دي مسل تدرقو بترات سلمي سرا ماس رجان دي ماي قنينا استماريو چنكوان بزيقو داي تالقان دي ماي قبو تنقراتا لج وديونوم ياندنو تماري لوكروس كايو كاردس قنينا ليلو چو تماريو چي يابار روت وده عروجو ستاديان بموسد لأي ففور عبالاتو جاس عالفو سيساتوت ان السوم يدبتبوتنا ياسا قايوت السوم مجاكوني جمرالو سلازيم نجر ياوك اچو غوريا تاناد داباچو ودفوكوش عفلي بموتات ايجوش عبالاتو چون بمولو ست سادبنا كذابو تالك قاستيد يالاستوالي چون نگر بينور كاراتو يففور عبالاتو چ مكاكل عندن يو يونو نازم تن يورين ازو اكابابي قادم مبلون دن برنو كتمرتن بوالا بترفكزو دم السرابت يابابا مشاج اسوك بمامرات عبروات لمي سرو تلقو الدنيو چا سلا يففور عبالاتو چ مانن نتمن ناگر تجمرنا يففور يتبالوت عرات يتمرتو بيتو قنجو ناب تام تماريو چندهونو يمجمرو ناوان ننو تام يگروبو مريسيون ايه تمرت بيت انكوان يأناتو اندهونا باوك اتوينم دقمو بغنزبو عجبر برو مونو نركت انيواتونم بتمرتو سايكر كفتن يوتيت اندم ياسمزقب ام جي بيت سابوچو بمستوك اسراليت سمارو بيونم بيت سواوارينا بمسترعي ملكو كما فيا وجكارم جننو نتندالاتونا تمرت بيتوست تماريوچن بمياسك ايو بدكيزي يدننت كاميروچون بمستفات ماسرجوچون يمات فات سرا يسون دهونا سوستنيو عبال كافن كمت امبالي عبتامنا بيت سابوچو يتلا ايو كامبانيوچن دالاتشو بسيتوچم تودا جندهوننا بيكيزيو يتلا ايو فكرنيوچن اندميك ايير ناكيرجن عراتنيو نازمتنيو رين بيت عمي ستراي سون دوننا كاليلو تشو بتلي ملكو سلسو باري بزو من دما تاوك تناقرا لج بكت يوم قلا يتمرت بيتو كافي وست كاديسو اقواد دنيو هانا غار اي يتمقبونا يتنقاقرو كاكو يوبوالا هانا كاكافيو لك عالتو تاستل ياقات عمينا غير هونو كتام غار بمقاجت يازت تو مقب كنتو جعام مولاي دفال السوم بنكت جعام مول لساند تاس اداسي نقراتنا بنك كرو يتناد دتشو غوريا مسمرون يالف اندونا بمناغر لتاسك اموس اجوه بتنا السوم ودسو اقار تقاب مالت دفراتشن ودجيلش اللو بمالت كاكافيو لكو يوتال لادر رقد چوم نگر بك البمي مسل ملكو لو كاروا وزدك ايو كارد تاكم دوتم ملكة تالج يمي در سباتن مدب دباس لمتاوك من المياكل كتماريو چول ماملت انا لمدبك بتموكرم ان السوغن يتكتلو كوش عشوا سيدة فوبات بك اربو يتتواوك اتشات قواد دنيو عانا انقوان تملكتات لك اندما تاوك اتتات تيدالج غوريام يابار روات قالو تماريو چبا ماملت وده فوقو جافلي ستوت عنا ازاو كنبرو كارينغار ستگنان السوم بتك عرانيو كم يابار روات تماريو دبقو انداتي ياس سيرداتنا اندت تتنك اقنق روات تتوات سيد تلانتنا ودزي بوتا بممتات اف فوروتن ستسادب تملكتوات سلنبر بورك اتلاي سلوات تاقن يالج ان ام جيم السوال لما سك ايدي يتبقوات ينبر بيونم تام اندزا سلتنا قريجو بچال لوس قبتو لما جمرا قزيك ايون كارد لسيت اندس اتب ماستاو سيوك سوال ما تاليم غوريا بارين ارداتا بسلام كتماريو چوام لت او دبيتو مقبات چالج دهاو چو بيت سبو چوام تاكفتا سين ملكتوات يات اراك امو تنگزب بموتات عدس جام اغستو سرپرايس سيادر گواتنا اسوان دستن يالا مادرك سيمو كروي تايال بتك ارانيو يتمرت بيتو بالا بيتيونة جو يتام الناتجن لا تام تنشون تمرت بيت ماستدادر كاقاتاو ليلو چون كامپانيو چلا ماستدادر يبلت اندمي كبدو بمناغر ايو كساتشوي گنيال بكتهم قلاي غوريا منم نغير اندال تفطروا ده تمرت بيت ستامرا تماريوچو اباتو گزالاتن اديسون چاما بمقمات لا تام اسالفو سيساتوت منم سايزنلا سلت تتقمو يقدونا ود قشاشا متيا گندا وست يكتوال غوريام كزي بالي لتقواقوامو اندماچل بمناغر چاموان ملسا كقشاشا وست بموطات ادرگاو بمياسقوني تاتامن هودون رگطاو ستلونا ايتفطر يالون نغير بسلكاچو سيقدو ينبرو تماريوچ فيديوون بمابري ميدياوچ لاي سيلاقو تايال
በተማሪዎች ፊት ለፊት የተዋረደው ታምም እሉስ በመግባት በቀጣዩ ቀን ላይ ወደ ትምህርት ቤት ስትመጣ ሳግቷት ሜካፖቹን ተሰርታ እንዲያምርባት በማድረግ የቅንጡ መኪና ቁልፍን እየሰጣት በተማሪዎች ፊት ለፊት ይቅርታ ከጠየቀችው ይሄ ሁሉ ነገር የሷ መሆኑን ይነግራታል። እሷ ግን አሻፈረኝ በማለት ከሱ ጋር ግብ ግብ ሲፈጠር እናቱ ተመልክተው ደነሱ ጋር በመምጣት ከቤቱ ለቃ እንድትወጣ ታደርጋታለች። ጎሪያ ምንም ሳይመስላት ልብሷን በመቀየር ወደ ትምህርት ቤት ውስጥ ሄደና ምንም ያክል ተማሪዎች እስካሁን እሷ ላይ ማሾፋቸውን ባያቆሙም የፎቁ ጫፍ ላይ ብቻዋን ቆማ እያለ ሬን ወደ እሷ ጋር በመምጣት ለመጀመሪያ ጊዜ ከእሷ ጋር መነጋገር ይጀምራል። እሷም ስትመለከተው እሱ ከቀሩት ጓደኞቹ ፍጹም የተለየ መሆኑን በመናገር ትላንትና ላደረገላት ነገር ታመሰግነዋለች። ጓደኛዋ ሃናም ብትሆን ይቅርታ ጠይቃት ስለነበር ጎሪያ ይቅርታ አድርጋላት ማታ ላይ ወክ እያደረጉ እያለ የአጋጣሚ ነገር ሆኖ ሬንን በማስታወቂያ ቦርዱ ላይ ተለጠፈችውን የሞዴሏን ሚራ ፎቶ እየተመለከተ ታገኘውና ወደ እሱ ጋር በመሄድ ሀገሪቷ ውስጥ ካሉት ሞዴሎች በላይ በጣም የምታደንቃትና በሕይወቷ ላይ ተጽዕኖ የምትፈጥርባት አይነት ሴት መሆኗን ትነግረዋለች። ነገር ግን በዚህ ሰዓት ላይ ታም መኪና ውስጥ ሆኖ ከርቀት ከጓደኛው ሬን ጋርም ሆነ ከሃና ጋር ስትነጋገር ተመልክቷት ስለነበር በቀጣዩ ቀን ላይ ቀዩን ካርድ የሃና ሎከር ውስጥ እንዲቀመጥ ያደርጋል። ተማሪዎቹም ሃናን ወደ አሮጌው ስታዲየም ይዟት በመሄድ ለእሱ አሳልፎ ሲሰጧትና ታም ጸጉሯን እንድትቆረጥ ሊያደርጋት እየሞከረ እያለ ጎሪያ ስለተፈጠረው ነገር ሰምተው ደነሱ ጋር ትመጣለች። ልታስቆመውም ስትሞክር ወይ የራሷን ጸጉር እንድትቆርጥ አሊያም ደግሞ በተማሪዎች ፊት ለፊት ይቅርታ እንድትጠይቀው ሁለት አማራጮችን ያቀርብላታል። እሷን በኩራት ተሞልታ የመጀመሪያውን አማራጭ በመምረጥ የራሷን ጸጉር ልትቆርጠው ስትል የእድል ነገር ሆኖ ሬን ወደ ቦታው በመምጣት ጸጉሯ ከመቆረጡ በፊት ያስቆማታል። ይህም ክስተት ከታም ጋር ቅሬታ ውስጥ እንዲገቡ እያደረጋቸው ነው። ከዚህም በኋላ ጎሪያ ክፍሏ ውስጥ ቁጭ ብላ እያለ ታምን የሚወዱ ሶስት ሴቶች ወደ እሷ ጋር በመምጣት አውቀው ትላንትና ባደረገችው ነገር እንዳደነቋት ማታም የተዘጋጀ ፓርቲ እንዳለና በፓርቲው ላይ የሬን ጓደኛ የሆነችዋ ታዋቂዋ ሞዴል ሚራ ስለምትገኝ ወደ ቦታው እንድትመጣ እንደተጋበዘች ይነግሯታል። እሷም ወደ ፓርቲ ቦታ መሄድን ባፈልግም ነገር ግን በሕይወቷ ላይ የምታድንቃት ሚራ ስለምትገኝ እሷን ለማግኘት ስትል አመሻሽ ላይ ወደ ቦታው ታመራለች። ነገር ግን ከጠበቀችው በተቃራኒ መልኩ እንድትመጣ የጋበዟት ሴቶች ቪዲዮ እየቀረጿት አውቃ ታምን እንደምጠለው እንደምታስመስል እውነታው ግን እሱን ለማግኘት ብላ እዚህ ቦታ ላይ እንደመጣች ሳይቀር ሲነግሯትና በንግግራቸው ተናዳ ትታቸው ለመሄድ ብትሞክርም እነሱ ግን እየተከተሏት እላያ ላይ ምግብ ሲደፉባትና ሲያንቋሿት የአጋጣሚ ነገር ሆኖ ሞዴሏ ሚራ ተመልክታቸው ስለነበር ወደ እነሱ ጋር በመምጣት መጠጡን ልብሳቸው ላይ ደፍታባቸው ጎሪያን የተበላሸውን ልብሷን እንድትቀይር ወደ ክፍሏ ይዛ ትገባለች። ከደቂቃዎችም በኋላ ጎሪያ በአዲስ ቀሚስ አምሮባት ስትመጣ ሬን ሳይቀር በውበቷ ተገርሞ እንደንስ በማለት ሊጠይቃት ወደ እሷ ጋር ሲያመራና በድርጊቱ የተናደደበት ታም ሊያስቆመው እየሞከረ ሲገፈትረው በመሃላቸው ጸብ በመነሳት መጣላት ሲጀምሩና ጎሪያም ሬን እንዳይጎዳ ልታገላግላቸው ከመሃላቸው ስትገባ በሚያስቅ ሁኔታ ከታም ጋር ተደራርባ በመውደቅ የምትመለከቱት አሳፋሪ ክስተት ይፈጠራል። ከዚህም ክስተት በኋላ ታም ለጎሪያ ያለው አስተሳሰብ ሙሉ በሙሉ ተቀይሮ ምናልባት ስለወደደችኝ ነው የሳመችው በማለት በራሱ ዓለም ውስጥ እየተመሰጠ ይገኛል። በሌላ በኩል ጎሪያ ግን ከታዋቂዋ ሞዴል የተቀበለችውን ልብስ ለመመለስ ስታመራ በሩ አካባቢ ሬንና ሚራ እየተጨቃጨቁ መሆኑን ትመለከታለች። ምክንያቱም ሚራ ወደ ፈረንሳይ ልትሄድ ስለሆነ ሬን እንደሚያፈቅራትና ትታው እንዳትሄድ እየለመናት ስለነበር ነው። በቀጣዩም ቀን ላይ ወደ ትምህርት ቤት ለማምራት ባስ ውስጥ ስገባ ታምን ውስጥ ታገኘዋለች። ምክንያቱም ከእሷ ጋር ለመሄድ ሲል ብቻ ሙሉ ባሱን ስለገዛው ነበር። እሷም እንዴትም ተታግላ ከሱ ለማምለስ ስትሮጥ በቅርቡ ከሌላ ሀገር የመጣችው ታላቅ እህቱ በመምጣት በታክሲ ወደ ትምህርት ቤቷ ትሸኛታለች። ነገር ግን ጎሪያ ሀሳቧ በሙሉ ሬን ላይ ስለነበር ወደ ሞዴሏ ሚራ ጋር በመሄድ የሚያፈቅራትን ሰው ትታ እንዳትሄድ ትነግራታለች። እሷ ግን በሀሳቧ ልትስማማ ስላልቻለች ከቤቷ ለቃ እየወጣች እያለ ከሬን ጋር ስትገናኝና ለእሱ ስትል ለምናለት እንደመጣች ስለገባው በማይመለከታት ነገር ውስጥ መግባት እንዳልነበረባት በመናገር ሲጮህባት የምርም ቢወዳት ኖሮ በእሷ ላይ ተስፋ እንደማይቆርጥባት ትነግረዋለች። እሱም በነገረችው ነገር አማካኝነት ሀሳቡን ቀይሮ ለጥቂት ጊዜያቶች ያክል ከእሷ ጋር ወደ ፈረንሳይ ለመሄድ ወስኖ ጎሪያንና የቀሩትን የኤፍ4 አባላቶችን ይሰናበታል። በቀጣዩም ቀን ላይ ታም ስለ ፍቅር ጉዳይ ታላቅ እህቱን በማማከር ለጎሪያ ዴት እንዲወጡ ጥያቄን ያቀርብላታል።
እሷም መጀመሪያ ላይ ይጠላኛል ብላ ስለምታስብ እያሾፈባት መስሏት እንድትመጣው ደነገራት። ቦታ ላለመሄድ ወሰነ የነበረ ቢሆንም ነገር ግን ከጓደኛዋ ጋር ሆና ካሰበችበት በኋላ የቀጠሮ ሰዓቷን ብታረፍትም ወደ ቦታው ታመራለች። ታምን በዚህ ሰዓት ላይ ዝናብ ላይ እንኳን ቆሞ እስክትመጣ ድረስ እየጠበቃት ነበር። ምንም ያክል ዝናብ ላይ ቆሞ ዛሬ ለመጀመሪያ ጊዜ ሴትን የዚህን ያህል በመጠበቁ ቢናደድም በመምጣቷ ብቻ ግን ደስተኛ ሆኖ እራት ሊጋብዛት ወደ ቅንጡ ሬስቶራንት ሲወስዳትና የምግቡን ዋጋ ከተመለከተች በኋላ ውድ በመሆኑ ሀሳቧን በመቀየር አቅራቢያ ወደሚገኘው አንደኛው ቤት ትገባለች። ሀብታምን በመሆኑ እንደ ራበውና እሱ እንደሚከፍል በመናገር እንዲበሉ ቢጠይቃትም በሚያሳዝን ሁኔታ ግን ያሉበት ክፍል በር በራሱ ጊዜ ስለተቆለፈ ምሽቱን ሳይፈልጉም ቢሆን እዛው ለማደር ይገደዳሉ። እንዲሁም ዝናብ ላይ በመቆሙ ምክንያት ብርዱ ጉንፋን አስይዞትና ታሞ ስለነበር ሌሊቱን ሙሉ እሱን እየተንከባከበችው ታሳልፋለች። ሲነጋም ጠዋት ላይ በሩ ተከፍቶላቸው ታም ወደ ቤቷ ያደርሳትና በቤተሰቦቹ አማካኝነት አባቷ ከአራጣ አበዳሪ ገንዘብ ተበድሮ እንደነበር መክፈልም ባለመቻሉ ቤታቸው ሊወረስባቸው እንደሆነ ትሰማለች። በዚህም ምክንያት ወደ አራጣ አበዳሪ ጋር ስታመራና ያለባቸውን ዕዳ እሷ ራሷ ስራ ሰርታ እንደምትከፍለው ስትነግረው የእሱ ናይት ክለብ ውስጥ እንድትሰራ ሀሳብ በማቅረብ ለየት ያለ ልብስና ልብሶ ዛሬውኑ ስራ ያስጀምራታል። ነገር ግን ገና በመጀመሪያ የስራ ቀኗ አንደኛው ሰው ሊለክፋት ሲሞክር ከእሱ ጋር እዛው መጣላት ስትጀምርና ስራዋን ስታቋርጥ ማታም ከታም ጋር ባሳለፈችው ጊዜ አማካኝነት ታም በቀጣዩ ቀን ላይ ትምህርት ቤት ውስጥ ለእሷ ሲል የቀዩ ካርድ ጨዋታ እንደቆመና ከአሁን በኋላ የትኛውም ተማሪ እንደማይሰቃይ ይናገራል። ግንኙነታቸውም የበለጠ እየጠነከረ በመምጣቱ ወደ ቤቷ ሲሸኛት እንኳን ቤተሰቦቿ ወደ ቤት ገብቶ እራት እንዲመገብ ሲያደርጉትና ሲተዋወቁት ለጓደኞቹም ሆነ ለቀሩት ተማሪዎች የፍቅር ግንኙነት ውስጥ እንዳሉ በግልጽ ቢናገርም በሚያሳዝን ሁኔታ ግን ባር ውስጥ እያለች የተነሳችውን ፎቶ ለሁሉም ተማሪዎች በመሰራጨቱ ምክንያት ታም ተናዶባት የጠበቅኩሽ አይነት ሴት አይደለሽም በማለት ትቷት ይሄዳል። ሁለቱ ጓደኞቹ ኬቨን እና ኤምጄ ግን በቀጣዩ ቀን ላይ ፎቶውን የለቀቀውን ሰው ማጣራት ሲጀምሩ ታምም በሰማው ነገር አማካኝነት ልቡ ስለተሰበረ መዝናኛ ቦታ ላይ መጠጥ እየጠጣ እያለ የገዛ ጓደኛዋ ሃና የሚጠጣው መጠጥ ውስጥ ማደንዘዣዎችን ጨምራበትና አስክራው ወደ መኝታ ክፍል ይዛው ስትሄድ በስልኩም አውቃ ለትምህርት ቤቱ ተማሪዎችና ለሱ ተላላኪዎች ጎሪያን እንዲያሰቃዩት ትዕዛዝ ስትሰጥ ይታያል። እነ ኬቨን ደግሞ ወደ ናይት ክለቡ በማምራት ለባለቤቱ ስለ ማንነታቸው አስረድተውት እውነታውን እንዲናገር ሲያደርጉት ሁሉም ነገር የልጁ ሃና እቅድ እንደሆነና ፎቶዎቹንም አንስታ የለቀቀችው እሷ መሆኗን ይነግራቸዋል። ታምም ቢሆን ከስካሩ ከነቃ በኋላ ሃና ከእሱ ጋር ግንኙነትን የፈጸመች ለማስመሰል ስትሞክር እሱም የጓደኛዋ ፍቅረኛ እንደሆነና ጎሪያን እንደሚያፈቅራት በመናገር ከእሷ ሲሸሽ እውነታውን በሙሉ አፍረጥርጣ መናገር ትጀምርና ከሕፃንነታቸው ጀምሮ አንድ ላይ እንደተማሩ ነገር ግን አስቀያሚ በመሆኗ ምክንያት ምንም ያክል ብትወደውም እሱ ግን ዞር ብሎ ሊያያት እንኳን እንዳልቻለ በዚህም ምክንያት ፕላስቲክ ሰርጀሪን ተሰርታ ፊቷን እንደቀየረችውና አዲስ ተማሪ በመምሰል ወደ ትምህርት ቤቱ እንደገባች ከጎሪያ ጋርም ግንኙነትን ሲጀምር ተናዳበት ናይት ክለብ ውስጥ በአባቷ አማካኝነት ፎቶ አንስታ የለቀቀችው እሷ ራሷ መሆኗን በመናገር ስለት በመጠቀም ራሷን ለማጥፋት ስትሞክር ታም ወደ እሷ ጋር ጠጋ በማለት እያስቆማት ድሮ ላይ ላደረገው ነገር በሙሉ ይቅርታ እየጠየቀ ጎሪያን ከመጠን በላይ እንደሚያፈቅራትና እሷም አንድ ቀን ላይ በምትወደው ልክ የሚወዳትን ሰው እንደማታጣ በመናገር አሳምኖ ያድናታል። በሌላ በኩል የትምህርት ቤቱ ተማሪዎች ከታም ስልክ በተላከላቸው መልእክት አማካኝነት ጎሪያን እያሰቃዩት ይገኛል። የከፋም ጉዳት እሷ ላይ ከማድረሳቸው በፊት ታም ወደ እሷ ጋር በመምጣት ሲያድናትና ስለ ናይት ክለቡ እውነታ በሃና አማካኝነት ስላወቀ ለተፈጠረው ነገር በሙሉ ይቅርታ ይጠይቃታል። ወደ ቤቱም ይዟት በመሄድ ቁስሏ ላይ መድኃኒቶችን አድርጎላት እሷ ማለት በሕይወቱ የመጀመሪያ ፍቅሩ እንደሆነችና እንደሚወዳት በመናገር ጉልበቱ ላይ አስተኝቷት ፍቅረኛው እንድትሆን ይጠይቃታል። እሷ ግን እንቅልፍ ወስዷት ስለነበር ዝምቷን እንደ እሽታ ይቆጥረዋል። በቀጣዩም ቀን ላይ ለደበደቧት ተማሪዎች ዋጋቸውን ከሰጣቸው በኋላ የጓደኛዋን ሞተርም ስላቃጠሉባት በምትኩ ከአምስት በላይ ሞተሮችን ገዝቶ ያቀርብላታል። ትምህርት ቤት ውስጥም ሆነው አሪፍ ጊዜን እያሳለፉ እያለ ወደ ፈረንሳይ ሄዶ የነበረው ሬን መመለሱን ይመለከታሉ።
ወደ እሱ ጋርም በመሄድ ሰላምታን ተለዋውጠው የፍቅር ግንኙነት መጀመራቸውን ይነግሩታል። እንዲሁም ጎሪያ ስልኳ ወድቆባትና ተሰብሮ ስለነበር ታም አዲስና ቀንጡ ስልክን ገዝቶ ልክ እንደ ስጦታ በመስጠት ዴት እንዲወጡ በድጋሚ ሲጠይቃት የአበባ መሸጫ ሱቅ ውስጥ የምታቋት ጓደኛዋ እሷም ከፍቅረኛዋ ጋር ዴት ልትወጣ መሆኑን ነግራት ስለነበር ለአራት ሆኖ እንዲወጡና እንዲዝናኑ ሐሳቧን ታቀርባለች። ታምን በሐሳቧ በመስማማት በቀጣዩ ቀን ላይ በቀጠሯቸው መሰረት ቢሄዱም የጓደኛዋ ፍቅረኛ በስልክ ከሌላ ሰው ጋር ከአዲሷ ፍቅረኛው ይልቅ ጎሪያን የበለጠ እንደወደዳት ሲናገር ይሰማውና ተናዶበት ከሱ ጋር መጣላት ጀምሮ ሲደበድበው ይታያል። ጎሪያም ስለተፈጠረው ነገር ባለማወቋ አገላግላቸው ታም ላይ መጮ ስትጀምር ምንም ያክል ሊያስረዳት ቢሞክርም ነገር ግን እስካሁን እንዳልተቀየረና ጸብ ወዳድ ሰው መሆኑን እያስታወሰች ስትወቅሰው ተናዶባትና በዝምታ ተሞልቶ ትቷት ይሄዳል። እንዲሁም በቀጣዩ ቀን ላይ ሞዴሏ ሚራ ማግባቷን ስትሰማ ልብ ወደ ተሰበረው ሬን ጋር በመሄድ ልታጽናናው መሞከር ትጀምራለች። እሱም ወደ ፈረንሳይ ከእሷ ጋር ለመሆን ሲል እንደሄደ እሷ ግን ጭራሹን እንደማትወደውና ወደ ፈረንሳይም ልትሄድ የፈለገችው ለስራዋና ከእሱ ለመራቅ አስባ እንደሆነ እንዳወቀ በዚህም ምክንያት የባዶነት ስሜት ተሰምቶት ወደ ሀገሩ ተመልሶ ሊመጣ እንደቻለ ይነግራታል። ልቡም ስለተሰበረና እንደ ምርጥ ጓደኛዋ ስለምትመለከተው አቅፋ ስታጽናናው ታም ከርቀት ሆኖ እየተመለከተና በሁለቱ መካከል የተለየ ነገር እንዳለ ማሰብ ሲጀምር ተመልክተን የክፍል አንድን እይታ እዚህ ላይ እናበቃለን። ቤተሰቦች ቪዲዮን ላይክ ያድርጉና በዲስክሪፕሽን ቦክሱ ላይ ያለውን ሊንክ ተጠቅማችሁ አሊያም ወደ አጭር ፊልም ሁለት የዩቲዩብ ቻናል በመግባት ክፍል ሁለትን መመልከት ትችላላችሁ። ለቻናሉ አዲስ ከሆናችሁ ሰብስክራይብ፣ ያላችሁን ሐሳብና አስተያየት በኮሜንት ሴክሽን ላይ ያስቀምጣችሁልን። በቀጣይ በሌላ ቪዲዮ እስኪያገናኘን ድረስ ቸር ያቆየን።